ትዳር በሁሉም ሃይማኖቶች ትልቅ ቦታ የሚሰጠው የተቀደሰ ተቋም ነው። ትዳር በሁለት ጥንዶች የሚመሰረት መሰሶ ነው። ሁለቱ አንድ የሚባሉበት የማዘዝ የመታዘዝ ሳይሆን የመቻል የመቻቻል ሚዛን ላይ የሚያርፉበት ፍቅር ሰጥተው ፍቅር የሚቀበሉበት በፈጣሪ የሚቀደስ ብሎም በልጆች የሚባረክ ጸጋ ነው። የሰው ልጅ ጋብቻን ለሶስት መሰረታዊ ምክንያቶች ይፈጽማል። አንደኛ ዘር ለመተካት፣ ሁለተኛ ከዝሙት ለመጠበቅ፣ ሶስተኛ ደግሞ ለመተጋገዝና ለመረዳዳት። ታዲያ እንዳያያዛችን ትዳራችን የደስታ አልያም ደግሞ የሐዘንና የጭቅጭቅ ሊሆን ይችላል። ትዳራችን እንዲባረክ በዋናነት ራሳችንን ለፈጣሪያችን መስጠትና ተግተን መጸለይ አለብን። ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች። በዚህ ቪዲዮ ያማረና የሚያስቀና ትዳር ያላችሁ አርቲስቶችን ይዘንላችሁ ቀርበናል። አብራችሁን ቆዩ። አለማየሁ ታደሰና ማርታ። አለማየሁ ታደሰ በሐረር ከተማ ነው የተወለደው። ከ40 በላይ ቲያትሮችንና ከ10 በላይ ፊልሞችን ሰርቷል። ከባለቤቱ ማርታ ጋር የተገናኙት እነሱ ቤት ፊልም ለመስራት ለልምምድ በሄደበት ወቅት ነበረ። ነገሩ እንዲህ ነው። ማርታ የታዋቂዋና የተወዳጇ ያዳነች ወልደ ገብርኤል ልጅ ናት። እናም እናቷ ያዳነች ወልደ ገብርኤል የሳትራት የተሰኘ ፊልም ፕሮዲውስ ልታደርግ ትፈልግና ተዋናዮችን ትመርጣለች። ከተመረጡት ተዋናዮች መካከል ደግሞ አሌክሳንዱ ነበረ። ከዛም ወደ እነ ማርቲ ቤት ለልምምድ መመላለስ ይጀምራል። በዚህ ጊዜ ታዲያ ማርቲ አሌክስን ከዛ በፊት አታውቀውም ነበርና ኧረ አይሆንም፣ ቆይ ለምን ሌላ ሰው አይጫወተውም በማለት የአሌክስን መመረጥ ትቃወማለች። እናቷ ወይዘሮ አዳነች ግን አይ ማርቲዬ፣ አሌክስን ስለማታውቂው ነው እንጂ በጣም ጎበዝ ተዋናይ ነው በማለት ትመልስላታለች። ማርቲም በቃ አንቺ ካልሽማ ይሁን ብላ ዝም ትላለች እና አሌክስም ለልምምድና ለቀረጻ ቤታቸው መመላለሱን ቀጠሉ። እነ ማርቲም እንደ እንግዳ ያስተናግዷቸዋል። ቀን እየጨመረ በሄደ ቁጥር እየተዋደዱ ይመጡና ፍቅር ይጀምራሉ። እንዳለመታደል ሆኖ ግን ፍቅራቸው ብዙም አልተጓዘም። ፊልሙ ላይ ይሳተፉ የነበሩ ሌሎች አርቲስቶች ማርቲን ጠርተው ረፊ፣ እናትሽ ብትሰማ ታዝንብሻለች ይሏታል። አሌክስም ይህንን ሲሰማ ይደነግጥና በቃ ይቅርብን ብለው ተስማምተው ይለያያሉ። አሌክስ ያኔ ስለነበረው ሁኔታ ሲገልጽ እንዲህ ይላል። እንደኛ ሀሳብ ለአንዴና ለመጨረሻ ጊዜ ነው የተለያየ ነው። እኔ በጣም ፈሪ ነበርኩ እና ጓደኛዬ ለስራ ጠርቶኝ ሄጄ ከዚህ በፊት ጓደኛዬ የነበረችውን የአዲ ልጅ ቤቷ ድረስ ሄጄ ለስራ በጋበዘችኝ፣ ባበላችኝ፣ ባጠጣችኝ ወደ ልጇ ማማተር ከኔ አይጠበቅም አልኩኝና እልም ብዬ ጠፋው። በአጋጣሚ ስራውም አለቀ፣ የመገናኛ ሰበብም ጠፋ። በቃ ለሁለት ዓመት ያህል ተለያየን ይላል አሌክስ። እነዚህ ጥንዶች ከተለያዩ ከሁለት ዓመት በኋላ አንድ ፊልም ምርቃት ላይ ይገናኛሉ። ከዛም ከሰላምታ በኋላ ማርቲ እንዴት ነው አላገባህም ወይ የሚል ጥያቄ ታነሳለች። አሌክስም አይ አላገባሁም የሚል መልስ ይሰጣታል። እሷም ፈጠን ብላ ታዲያ ለምን አንጋባም ብላ ትጠይቀውና እሱም በደስታ ተስማምቶ በቤተ ክርስቲያን ተጋቡ። አሁን ላይ ልጆችን ወልደው ደስተኛ ትዳር ከሚመሩ ታዋቂ ሰዎች መሃል በቀዳሚነት ይጠቀሳሉ። ሁለተኛ፣ ድምፃዊ ጎሳዬ ተስፋዬ። በመጨረሻ አልበሙ ላይ በተሳሳተ ስልክ ሲል ያዜመው ለባለቤቱና ለሱ የመጀመሪያ ትውውቅ ማስታወሻ ነው። በአንድ ወቅት ታዲያ ሳታማኝ ብላ የተሰኘውን አልበም እየሰራ ትንሽ ልረፊልና ግርማ ከሚባል ወንድሙ ጋር ቁጭ ብለው ይጨዋወታሉ። በጨዋታቸው መሃል እንግዲህ ስልክ ይደወላል። ጎሳዬ የማያውቀውን ስልክ የማንሳት ፍላጎት ስላልነበረው ወንድሙ ግርማ ያነሰዋል። ደዋዋ የአሁኗ የጎሳዬ ባለቤት ወይዘሮ ገነት ነበረች። ወንድሙ ካነሳው በኋላ ሚሚ የለችም እንዴ የሚል ድምፅ ሲሰማ ነበር ቁጥር ተሳስታ እንደሆነ የገባው። ነገር ግን ቀልደኛ ቢጤ ስለነበር ተሳስተሻል በማለት ፋንታ አይወጣ ብላለች ይላታል። ማና አንተ ስትለውም ወንድሟ መሆኑን እና መልእክት ካላትም እንደሚያደርስላት ይነግራታል። የተላከው ዕቃ ደረሰ እንዴ? አይ አልደረሰም። እንዴት? እያለ ወሬያቸው ለሌላ ጊዜም ይተላለፋል። ታዲያ ከወሬ ወሬ አንድ ቀን ከዘፋኞች ማንን ታደንቂያለሽ የሚል ጥያቄ ያነሳላታል። እሷም ትመልስለታለች። ጎሳዬስ ብሎ ሲጠይቃት ውይ እሱ የኔ ይመስለኛል ትላለች። ከዛም በስልክ ያገናኛቸዋል። ስለነበረው ሁኔታ ጎሳዬ ሲገልጽ ሰው በአካል ተያይቶ ነው የሚዋደደው። እኔ ገና ድምጿን እንደሰማሁት ድምጿ ውስጥ ያለው እርጋታ በቃ ወኳት። ቁም ሳጥኗን አንኳኩታ የምትከፍት ስርዓት ያላት እንደሆነች ገባኝ ይላል። ከዛ በአካል ተገናኙ። ከዛም ወደ ትዳር አመሩ። አሁን ላይ ሁለት ልጆች አሏቸው። በየሄዱበት ሁሉ ባለመለያየትና አብረው በመሄድ ይታወቃሉ። ትዳራቸውም ለሌሎች አርአያ የሚሆንና ስኬታማ እንደሆነ ይነገርላቸዋል። በመንፈሳዊ ሕይወታቸውም ጠንካራ ከሚባሉት መካከል ናቸው።
ቴዲ አፍሮና አምለሰት ሙጪ የተገናኙት የሙዚቃ ቪዲዮ ሲሰራ እሷ ሜካፕ አርቲስት ሆና ነው። ከዛም ፍቅር ይጀምራሉ። ነገር ግን ፍቅራቸው ብዙም መጓዝ አልቻለም። ግንኙነታቸውን በህትነትና በወንድምነት ለመቀጠል ተስማምተው ይለያያሉ። እናም እሱ በታሰረበት ጊዜ የሄደች ጠይቀው ነበር። እሱም እህቷ በመተችበት ወቅት ከጎኗ ሆኖ አጽናንቷታል። ከዛ ግን የፈጣሪ ነገር ሆነና ከአመታት መለያየት በኋላ እንደገና በቴዲ አነሳሽነት ፍቅር ጀመሩ። ያኔ እሷ ወደ ውጭ ሄዳ ለመማር ሻንጣዋን ያዘጋጀች ነበር። ግን ምንም እንኳን የፍቅር ግንኙነታቸው ቢቋረጥም በሁለቱም ልብ ያለው ፍቅር ተዳፈነ እንጂ አልጠፋም ነበርና ቴዲ አፍሮ ከ750 ሺህ ብር በላይ የሚያወጣ የዳይመንድ ቀለበት ይዞ ታገቢኛለሽ ወይ ብሎ ተንበርክኮ ጠይቆ ጠቅልሎ ቤቷ አስገባት። አሁን ላይም የሚያስቀና ትዳር ካላቸው ታዋቂ ሰዎች መሃል ናቸው። ሁለቱም በስነ ምግባራቸው ተወዳጅ ሲሆኑ በኢኮኖሚም ቢሆን ከፍተኛ ሀብት አላቸው ተብሎ ይነገራል። በቅርቡ የወለዷትን ሴት ልጅ ጨምሮ ሁለት ሴቶችና አንድ ወንድ ልጅ በአጠቃላይ 3 ልጆች አሏቸው። ይገረም ደጀኔ። ይገረም ደጀኔ ከአርቲስትነቱ በተጨማሪ በመንፈሳዊ ህይወቱ ጥንካሬም ይታወቃል። ደስተኛ የትዳር ህይወት ከሚመሩ ታዋቂዎች መካከል አንዱ ሲሆን የባለቤቱ ስም ጽዮን ይባላል። ከጽዮን የወለዳቸው 3 ሴት ልጆች ያሉት ሲሆን አንድ ከሌላ የወለደው ወንድ ልጅ አለው። ይሄ ወንድ ልጁ እንደሱ በመንፈሳዊ ህይወቱ ጠንካራ ሲሆን አብረው መንፈሳዊ መዝሙር ዘምረዋል። ይሄን መዝሙራቸውን ዩቲዩብ ላይ ታገኙታላችሁ። ተወዳጁ ተዋናይ ይገረም ደጀኔ በሶሻል ሚዲያ በተለይም ደግሞ በኢንስታግራም ስለ ትዳር አጋሩ ጥሩነት በማውራትና እሷን ስለሰጠው ፈጣሪውን በማመስገን ይታወቃል። ትዳራቸው በመዋደድ በመከባበርና በጸሎት የቆመ እንደሆነም ደጋግሞ ይናገራል። የኢንስታግራም አካውንቱ ላይ ስለሷ ከጻፈው መካከል ጥቂቱን ላካፍላችሁ። ቤትና ባለጠግነት ከአባቶች ዘንድ ይወረሳል፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት ይላል መጽሐፈ ምሳሌ ላይ። እውነት ነው። ትዳር ሁለት የተለያየ አመለካከት፣ አስተዳደግ፣ ፍላጎት ያላቸው ሰዎች በፍቅር ተጣምረው የሚኖሩበት ተቋም ነው ማለት ይቻላል። ይህ ሲሆን ብዙ ውጣ ውረዶች ይኖሩታል። ያንን ማለፍ ደግሞ ትልቁ ቁም ነገር ነው። እስኪ ወደ ራሴ ሐሳብ ልመለስ። ከእያንዳንዱ ጠንካራ ወንድ ጀርባ ጠንካራ ሴት አለች ሲባል ከመደጋገሙ የተነሳ ቀልድ ሊመስለን ይችል ይሆናል። የተባለችው አይነት ሴት ጋር ሲኖሩት ግን ከጀርባ ሳይሆን ከፊት እንደሆነች በግልጽ ይገባናል። ጽዮንዬ እንግዲህ ቀን ቀንን እየወለደ በፍቅር 17 ዓመት በትዳር ደግሞ 11 ዓመት ሆነን፣ በዚህም ሙሉ ሰው አድርገሽኛል። እናቴ ባለፈች በሁለተኛው ዓመት አገኘውሽ። የእናቴን ሐዘን ባንቺ ረሳው። ካንቺ ባገኘዋቸው ልጆቼ ተጽናናው። የኔ ውድ፣ የኔም ባህሪ ካንቺ ውጪ ማንም ሊችለው እንደማይችል አውቃለሁ። በሁሉም ነገሬ ከጎኔ ነሽ። ባል በሚስቱ ሚስት በባሏ እንደምትባረክ ማን ያውቃል እንዲል መጽሐፉ። አንቺ ጋር ከሆንኩ በኑሮዬ በስራዬ በሁሉ ነገሬ ተባርኬያለሁ። ለወንድም እህቶቼ የወንድም ሚስት ሳትሆኚ ፍጹም እህት ሆነሽ ከኔ በተሻለ ቀርበሽ እኔን አስረስተሻቸዋልና ምን እላለሁ። ዘመዶቼ ሁሉ እሷ ዘመዳችን ሆና አንተ ባሏ ብትሆን እያሉ ይቀልዱብኛል። ይህን ያስባላቸው በግልጽ የሰጠሻቸው ፍቅርና ክብር ነው። ውዷ ባለቤቴ በዚህ አጭር ጊዜ ልገልጽሽ አልችልም። ብቻ ኑሪልኝ፣ የልጆችሽን ዓለም ለማየት ያብቃሽ። ፈጣሪ ይፍቀድልንና አብረን ለማርጀት ያብቃን። ጽዮንዬ፣ አክብሮቴ፣ ፍቅሬ ሁሌም አብሮሽ ነው። ተናጋሪ፣ ተናዳጅ፣ ተቆጪ ብሆንም ጊዜያዊ ስሜት እንጂ ልቤ ላንቺ ሁሌ የሚያው ነው። እንግዲህ ሐምሌ 11 ታሪካዊ ቀናችን ነው። የሰርጋችን ቀን ብቻ ሳይሆን የመጨረሻዋ ኤላም የተወለደችበት ቀን ነውና አንቺንም እንኳን አደረሰሽ። ሰይፉ ፋንታሁን። ተወዳጁ የሰይፉ በኢቢኤስ አዘጋጁ ሰይፉ ፋንታሁን ስኬታማ ትዳር ካላቸው ታዋቂዎች መሃል አንዱ ነው። ሰይፉን ጓደኞቹ ወደ ትዳር ለመግባት በጣም ዘግይቷል ይሉታል። እሱም አዎ ዘግይቻለሁ፣ የታወቀኝ አሁን ነው። ለካ ትዳር እንደዚህ የሚጣፍጥ ዓለም ነው በማለት ይመልሳል። በአሁኑ ወቅት 3 ልጆች ያሏቸው ሲሆን የሰርጋቸው ወጪ በታዋቂው ባለሀብት በሼህ አላሙዲን የተሸፈነው፣ መልሳቸውንም በመቄዶንያ አረጋውያን መርጃ ማህበር ውስጥ ነበር ያደረጉት። ታደለ ገመቹ። ታዋቂው የኦሮምኛ ሙዚቃ አቀንቃኝ ታደለ ገመቹ ስኬታማ ትዳር ካላቸው ታዋቂ ሰዎች መሃል ይጠቀሳል። ባለቤቱ አይዳ ከበደ ትባላለች። በሙያዋ ጋዜጠኛ ነች። ታዴና አይዳ ቤታቸው በልጆች የተባረከ ለብዙዎች ምሳሌ የሚሆን ትዳር ያላቸው ጥንዶች ናቸው።
ውድ የቻናላችን ተከታታዮች እናንተም ልክ እንደነሱ የሚያስቀና ተዳር እንዲሰጣችሁ ያገባችሁም ተዳራችሁ እንደነሱ በፍቅርና በመከባበር እንዲሁም በመተባበር እንዲጸናመኝላችኋለሁ። ለዛሬ አዘጋጀውላችሁ ቪዲዮ ይሄንን ይመስላል። ቪዲዮው ከተመቻችሁ ላይክ አድርጉ። ቤተሰብ ያልሆናችሁ ካላችሁ ሰብስክራይብ በማድረግ ቤተሰባችንን እንድትቀላቀሉ ጋብዛችኋለሁ። እስካሁን አብራችሁኝ ሆናችሁ ስለተከታተላችሁኝ በጣም አመሰግናለሁ።